በወልቃይት ጠገዴ ዳንሻ አካባቢ ዲቪዥን የሰፈራ ጣቢያ ለጥፋት ዓላማ ሊውል የነበረ ከፍተኛ የጦር መሳሪያ በቁጥጥር ስር መዋሉን በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉ አለም አድማሱ አስታወቁ። በቁጥጥር ስር የዋሉ የጦር መሳሪያዎች 207 ክላሽ፣ 980 ጥይት፣ 26 40 ጎራሽ፣ 18 10 ጎራሽ፣ የተለያዩ ሽጉጦች ማካሮቭ፣ 26 አር 5 45 አራት ብሬታ አንድ ማፕ ሁለት እንዲሁም 108 የተለያዩ የቦምብ አይነቶች ናቸው።